እንኳን ወደ ኬቲዩብ ኦንላይን ስኩል በደህና መጣችሁ። መምህር አለማየሁ ካሳ ባላለሁ። እኔ ማስተምራችሁ መሰረታዊ ኮምፒውተር ስልጠና ነው። የመጀመሪያው ስለ ዳታ ምንነትና ስለ ኢንፎርሜሽን ምንነት እናያለን ማለት ነው። ተማሪዎች፣ ቀደም እንደነገርኳችሁ በዛሬው ትምህርታችን የምናየው ክፍል 1 ዳታና የኢንፎርሜሽን ምንነት ነው። በመጀመሪያ ደረጃ ዳታ ማለት ምን ማለት ነው? ዳታ ማለት ያልተቀነባበረ መረጃ ማለት ሲሆን በቁጥር፣ በጽሑፍ፣ በድምጽና በምስል መልክ ልናገኝ እንችላለን። ሁለተኛው ዲፊኒሽናችን ወይም የምናየው ስለ ኢንፎርሜሽን ምንነት ነው። ኢንፎርሜሽን ማለት ምን ማለት ነው? ኢንፎርሜሽን ማለት የተቀነባበረ መረጃ ማለት ሲሆን ስራ ላይ ልናውለው የምንችለው ትርጉም የሚሰጥ መረጃ ማለት ነው። አንድ መረጃ ስራ ላይ ዋላ የምንለው ግልጽ፣ ወቅቱን የተጠበቀ እና ትርጉም የሚሰጥ ሲሆን ነው። ስለዚህ ተማሪዎች፣ በሁለቱ መካከል ያለውን ልዩነት አጽንኦት መስጠት አለብን። ዳታ ማለት ምን ማለት ነው ብለናል? ልክ እንደ ጥሬ ዕቃ የሚያገለግለን አንድን ስራ ለመስራት የሚያገለግለን መረጃ ማለት ሲሆን፣ ኢንፎርሜሽን የምንለው ግን ፕሮሰስድ የሆነ ወይም ትርጉም የሚሰጥ ስራ ላይ ልናውለው የምንችለው መረጃ ማለት ነው። የሁለቱን ልዩነቶች ትኩረት መስጠት አለባችሁ። ሌላው የምናየው ምንድን ነው? የመረጃ ምንጮች። መረጃዎችን ከምን ከምን እናገኛለን? መረጃዎችን ከተለያዩ ነገሮች ልናገኝ እንችላለን። የመረጃ ምንጮች የምንላቸው በሁለት አበይት ክፍሎች ይከፈላሉ። አንደኛው በዶክመንት ወይም በጥራዝ መልክ የምናገኛቸው የመረጃ ምንጮች ሲሆኑ፣ ሁለተኛው በዶክመንት መልክ የማናገኛቸው ወይም ያልታተሙ የመረጃ ምንጮች ማለት እንችላለን ማለት ነው። ዝርዝሩን በጋራ እንይ። አንደኛው በዶክመንት መልክ የምናገኛቸው መረጃዎች የምንላቸው እነማን ናቸው? መጀመሪያ ከትርጉማችን እንይ። ይህ የመረጃ ምንጭ ታትመው፣ ተጠርዘው ወይም ሪከርድ ሆነው የምናገኛቸው መረጃዎች ናቸው ማለት ነው። በዶክመንት መልክ የምናገኛቸው መረጃዎች ልክ እንደየሁኔታቸው በሶስት ይከፈላሉ። የመጀመሪያ ዶክመንታሪ የመረጃ ምንጭ ምንለው ነው። በመጀመሪያ ደረጃ ታትሞ ተጠርዞ ከባለቤቱ የምናገኘው ከሆነ የመጀመሪያ ዶክመንታሪ የመረጃ ምንጭ ይባላል። ሁለተኛ ዶክመንታሪ የመረጃ ምንጭ የምንለው ሪቫይዝድ የሆነ ወይም ከመጀመሪያው ዶክመንታሪ የመረጃ ምንጭ የተቀነባበረ ማለት ነው። ሶስተኛ ዶክመንታሪ የመረጃ ምንጭ የምንለው ደግሞ ከሁለቱም ከመጀመሪያውና ከሁለተኛ ዶክመንታሪ የመረጃ ምንጮች የሚገኝ ማለት ነው። ስለዚህ ሶስቱ ምንድናቸው የሚሉ ነገሮችን በጋራ እናያለን ማለት ነው። የመጀመሪያ ዶክመንታሪ የመረጃ ምንጭ ማለት ይህ የመረጃ ምንጭ ለመጀመሪያ ጊዜ የታተመ፣ የተጠረዘ ወይም ሪከርድ የሆነ የመረጃ ሲሆን መረጃውን ከዋናው ከባለቤቱ የምናገኘው መረጃ ነው ማለት ነው። ከባለቤቱ የምናገኘው መረጃ የመጀመሪያ ዶክመንታሪ የመረጃ ምንጭ እንለዋለን ማለት ነው። በዚህ የመረጃ ምንጭ የሚካተቱት ለምሳሌ እንደ ጋዜጦች። ከጋዜጦች ምን ማግኘት እንችላለን? አዳዲስ ወሬዎች ወይም ከባለቤቱ ያልሰማናቸውን መረጃዎች ማግኘት እንችላለን። መጽሔቶች፣ ከነዚህም አዳዲስ ወሬዎችን መስማት እንችላለን። ምንድናቸው? የመጀመሪያ ዶክመንታሪ የመረጃ ምንጭ እንላቸዋለን ማለት ነው። ለምን ዶክመንታሪ ተባሉ? ታትመው በጥራዝ መልክ ስለሚገኙ ማለት ነው። ሁለተኛ ዶክመንታሪ የመረጃ ምንጭ የምንለው ይህ የመረጃ ምንጭ ከመጀመሪያው የመረጃ ምንጭ የተውጣጣ ሲሆን መረጃዎችን በማገናዘብ እንዲሁም ከራስ ሐሳብ በመጨመር አቀናብሮ የሚያቀርብ የመረጃ ምንጭ ነው። ከትርጉሙ መረዳት እንደምንችለው ሁለተኛ ዶክመንታሪ የመረጃ ምንጭ ማለት ምን ማለት ነው? ራሱን ሪቫይዝድ አድርጎ ከመጀመሪያ የወሰዳቸው መረጃዎች፣ ለምሳሌ ከጋዜጦች የወሰድናቸው መረጃዎች በራሳችን አቀናብረን ወይም ኤዲት አድርገን የምናቀርባቸው ከሆነ ሁለተኛ ዶክመንታሪ የመረጃ ምንጭ እንላቸዋለን ማለት ነው። በሁለተኛ ደረጃ የመረጃ ምንጭነት የሚመደቡት ለምሳሌ የመማሪያ መጽሐፎች፣ ዲክሽነሪዎች፣ የተለያዩ ማጣቀሻ ጽሑፎች፣
የመሰረታዊ ኮምፒውተር ማሰልጠኛ መጽሐፍ ምን እንላቸዋለን? ሁለተኛ ዶክመንታሪ የመረጃ ምንጭ እንላቸዋለን ማለት ነው። ሶስተኛ ዶክመንታሪ የመረጃ ምንጭ የምንለው ይህ የመረጃ ምንጭ ደግሞ ከመጀመሪያ የመረጃ ምንጭና ከሁለተኛው የመረጃ ምንጭ የተውጣጣ ሲሆን ሐሳቡ ከነዚህ የመረጃ ምንጮች ተጨምቆና ተቀናብሮ የቀረበ ነው። ትኩረት ማድረግ ያለባችሁ ምንድነው? የመጀመሪያና ሁለተኛ የመረጃ ምንጭ ያልናቸው የመጀመሪያው ኦሪጅናል አይዲያ ወይም ከባለቤቱ ከዋናው የምናገኘው መረጃ ሲሆን ነው ብለናል። ሁለተኛ የመረጃ ምንጭ የምንለው ከመጀመሪያ በመውሰድ በራሱ አቀናብሮ የሚያቀርብ ነው ብለናል። ሶስተኛ ዶክመንታሪ የመረጃ ምንጭ ምንለው ምን ማለት ነው? ከመጀመሪያውና ከሁለተኛው በመውሰድ ሶስተኛ ኤዲት አርጎ ሊቀርብ የሚችል የመረጃ ምንጭ ማለት ነው። ቤተመጻሕፍት ገብታችሁ ካያችሁ የምትፈልጉትን መሰረታዊ ኮምፒውተር ስልጠና ሊሆን ይችላል ወይም የሂሳብ አጋዥ መጽሐፍ ሊሆን ይችላል። ስትፈልጉ ምን ታደርጋላችሁ? ከካታሎግ መጀመሪያ ታያላችሁ ማለት ነው። ካታሎጉ ምን ምን ነገሮችን ይዟል? የመጽሐፉን አርዕስት ይዟል፣ መሰረታዊ ኮምፒውተር ስልጠና ነው ወይስ ሂሳብ ነው የሚሉ ነገሮችን አርዕስቱን ይዟል፣ ደራሲው ማን ነው፣ በማን ነው የተደረሰው የሚለውን፣ የመጽሐፉ ደግሞ የራሱ የሚሰጠው ቁጥር አለ። እነዚህን ነገሮች ይዟል ማለት ነው። በቀላሉ ሳትንገላቱ መጽሐፉን ማግኘት ትችላላችሁ። ሁለተኛው በሶስተኛ ዶክመንታሪ የመረጃ ምንጭነት የምናገኘው ለምሳሌ ቴሌኮሙኒኬሽን የሚጠቀሙበት የሰዎች ስም፣ አድራሻ፣ ስልክ ቁጥር የሚመዘግቡበት ቅጽ አለ። ይህንን በሶስተኛ ደረጃ የመረጃ ምንጭነት እንመድባቸዋለን ማለት ነው። ስለዚህ ዶክመንታሪ የምንላቸው ምን ማለት ናቸው? ለማጠቃለል ያክል አንደኛውን ፓርት ስለጨረስነ በዶክመንት መልክ፣ በጥራዝ መልክ ወይም በህትመት መልክ የምናገኛቸው የመረጃ ምንጮች የምንላቸው ናቸው ማለት ነው። ሌላው የመረጃ ምንጭ የምንለው ያልታተመ በዶክመንት መልክ ወይም የመረጃ ምንጭ ሆኖ ነገር ግን ያልተጠረዘ ምን ይባላል? በዶክመንት መልክ የማናገኛቸው መረጃዎች እንላቸዋለን ማለት ነው። እነዚህ የመረጃ ምንጮች መረጃዎችን ሳይታተሙ ሳይጠረዙ ወይም ሳይቀረጹ እንደ መረጃ ምንጭነት የሚያገለግሉትን መረጃዎች ማለት ነው። እነዚህ የመረጃ ምንጮች በሁለት ዋና ዋና ክፍሎች ይከፈላሉ። ሀ መደበኛ የሆኑ ያልታተሙ የመረጃ ምንጮች ምንላቸዋለን። ለ መደበኛ ያልሆኑ ያልታተሙ የመረጃ ምንጮች እያንዳንዳቸውን በውስጡ ምን ምን እንዳለው እኔ መደበኛ የሆኑ ያልታተሙ የመረጃ ምንጮች በሌላ አገላለጽ ምን ይባላሉ? ፎርማል ነን ዶክመንታሪ ሶርስ እንላቸዋለን። ይህ የመረጃ ምንጭ መረጃዎችን ሳይታተሙ ነገር ግን የመስሪያ ቤቱን ሕግና ደንብ በተከተለ መልኩ ማግኘት እንችላለን። ለምሳሌ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች የምናገኛቸው መረጃዎች በመስሪያ ቤቱ እውቅና መሰረት መረጃ ማግኘት እንችላለን። ለምሳሌ ከትምህርት ቤት መረጃ የተማሪዎችን መረጃ ማምጣት ፈለግን እንበል። ከትምህርት ቤት መረጃ ለማምጣት ምን ያስፈልገናል? ህጋዊ ደብዳቤ ያስፈልገናል የተማሪዎችን መረጃ እንድናመጣ። ሁለተኛ የራሳችን መታወቂያ ያስፈልገናል። በሶስተኛ ደረጃ ከትምህርት ቤት ውስጥ የሚሰጡን መረጃ ግልጽ መሆኑን ፈቃደኛ መሆናቸውን ማረጋገጥ አለብን ማለት ነው። ይሄን መንገድ ተከትለን መረጃዎችን ስናመጣ ምን ይባላል? መደበኛ የሆነ ያልታተመ የመረጃ ምንጭ እንለዋለን ማለት ነው። ወይም ፎርማል ነን ዶክመንታሪ ሶርስ የምንለው ማለት ነው። ወደ ሁለተኛው ሰነድ መደበኛ ያልሆኑ ያልታተሙ የመረጃ ምንጮች የምንላቸው ይህ የመረጃ ምንጭ በቀላሉ የመስሪያ ቤቱን ይሁንታ ሳንጠይቅ መረጃዎችን በተለያየ መንገድ የምናገኝበት የመረጃ ምንጭ ማለት ነው። ለምሳሌ ከስራ ባልደረቦቻችን የምናገኛቸው መረጃዎች፣ ከስብሰባ ቦታዎች የምናገኛቸው መረጃዎች፣ ከጉብኝት ቦታዎች የምናገኛቸው መረጃዎች ምንም አይነት ሕጋዊ ደብዳቤ ወይም ቅድመ ሁኔታ ሳይጠይቀን መረጃዎችን በቀላሉ ማግኘት እንችላለን ማለት ነው። ከዚህ ጋር አያይዤ ማቀርብላችሁ
መደበኛ ያልሆነ ያልታተመ የመረጃ ምንጭ የምንለው ለምሳሌ በትላንቱ በተካሄደው የእግር ኳስ ጨዋታ መረጃ ብንፈልግ በቀላሉ ከጓደኞቻችን ምንም አይነት ቅድመ ሁኔታ ሳንጠይቅ ስለነበረው የእግር ኳስ ጨዋታ ማን እንዳሸነፈ በቀላሉ ማወቅ እንችላለን ማለት ነው። ይህ የመረጃ ምንጭ ምን ይባላል? መደበኛ ያልሆነ ያልታተመ የመረጃ ምንጭ እንለዋለን ማለት ነው። እሺ፣ አሁን ደግሞ ወደ እናንተ ጥያቄ ልመጣ ነው። ትኩረት አድርጉ። አንድ መረጃ ለተጠቃሚው ዋጋ አለው የሚባለው ምን ሲያሟላ ነው? ይሄን ምን ታረጋላችሁ? ቪዲዮን ስትከታተሉ ፓውዝ አርጋችሁ በራሳችሁ መጀመሪያ መፈተሽ ትችላላችሁ ማለት ነው። ራሳችሁን ከጠየቃችሁ በኋላ ወደ መልሱ ከኔ ጋር ካለው ጋር ማመሳከር ትችላላችሁ። አንድ መረጃ ጠቃሚ ነው የምንለው ማሟላት ያለበት ነገሮች፣ አንደኛ ግልጽነት። መረጃው ግልጽና ለሚፈለገው ዓላማ ሲውል፣ ቀደም እንዳልነው ኢንፎርሜሽን ማለት ምን ማለት ነው ብለናል። ትርጉም የሚሰጥ ፕሮሰስድ የሆነ ዳታ፣ ስራ ላይ ልናውለው የምንችለው ዳታ ብለናል። ስለዚህ ግልጽነት፣ አንድ መረጃ ግልጽ ነው ስንል መረጃው ግልጽና ለሚፈለገው ዓላማ መዋል አለበት ማለት ነው። ሁለተኛው ሙሉነት የምንለው ነው። መረጃው አስፈላጊ ነገሮችን በሙሉ አካቶ ሲይዝ ማለት ነው። ለምሳሌ መረጃ ውስጥ የምንፈልገው የተማሪዎችን ዳታ ከሆነ የተማሪዎችን ዳታ የወንድ የሴት ድምራቸውን ሙሉ በሙሉ አካቶ መያዝ አለበት ማለት ነው። ነገር ግን የወንድ ተማሪዎችን ብቻ መረጃ ከያዘ መረጃው ምን አይደለም ማለት ነው? ሙሉ አይደለም ማለት ነው። ለምን? የሴት ተማሪዎችም ድምራቸውን ለመስራት ስለሚያስፈልገን ማለት ነው። ስለዚህ ሙሉ መሆን አለበት ማለት ነው። ሌላው ኢኮኖሚያዊ ምንለው፣ አንድ መረጃ ህብረተሰቡን ባማከለ መልኩ መረጃውን ለህብረተሰቡ ተደራሽ ሊያደርግ ይገባል ማለት ነው። ኢኮኖሚያዊ የምንለው የማህበረሰቡን አቅም ያማከለ፣ ከገንዘቡ አንጻር፣ በቀላሉ ሊያገኘው ከሚችለው አንጻር አማርጦ መጠቀም አለበት ማለት ነው። ስለዚህ ኢኮኖሚያዊ መሆን አለበት ማለት እንችላለን። ሌላው ተለዋዋጭነት የምንለው ነው። የቀድሞ ምሳሌ ልውሰድ። በአንድ ትምህርት ቤት ውስጥ ያለ የተማሪዎች ብዛት ለምን ያገለግለኛል? አንደኛ የተማሪዎችን ስታቲስቲክስ ለማወቅ ያገለግለኛል። ሁለተኛ የተማሪዎች የመጻፍ እድላ ሊሆን ይችላል፣ ወይም ለሌላ መጠቀምበት። አንድ መረጃ ለሁለት ለሶስት ነገር ከተጠቀምሁት ምን ማለት እችላለሁ? መረጃው ተለዋጭ ነው ማለት እችላለሁ ማለት ነው። ሌላው ተቀባይነት፣ የምንፈልገው መረጃ ከሚመለከተው ቦታ ስናገኝ ማለት ነው። ተቀባይነት የምንለው ማለት ነው። የምንፈልገውን ቦታ በቀላሉ ከምንፈልገው ቦታ ስናገኝ መረጃችን ምንድን ነው ማለት እንችላለን፣ ተቀባይነት አለው ማለት እንችላለን። ሌላው ወቅታዊነት የምንለው ያልዘገየ ወይም ያልፈጠነ መረጃ ማቅረብ ስንችል፣ ለምሳሌ ያለፈ መረጃ የባለፈውን ዓመት መረጃ ምተን ለዘንድሮ መረጃ የምናውለው ከሆነ በዚህ ባለው በዘንድሮ መረጃ ላይ የሚጠቅመን ካልሆነ መረጃችን ምን አይደለም? ወቅታዊ አይደለም ማለት እንችላለን። ወይ መዘግየት አለበትም ወይ መፍጠን የለበትም፣ መካከለኛ የሆነ ወቅቱን ያማከለ መረጃ መኖር አለበት ማለት ነው። ሌላው ጥቅም ያልነው ነው መረጃው ለባለቤቱ የሚያስገኘው ጥቅም ማለት ነው። አንደኛ ስራ ላይ ዋልነው ማለት ተጠቀምንበት ማለት ነው፣ መረጃችን ማለት ነው። ስለዚህ ጥቅሙም አንደኛ መገለጫ ባህሪው ነው ማለት ነው። ሌላው የመረጃ ፍሰት የምንለው የምንፈልገውን መረጃ በምንፈልገው መንገድ ለባለቤቱ ማቅረብ ስንችል ምን ማለት እንችላለን? የመረጃ ፍሰት አለ ማለት እንችላለን። አመሳከራችሁ ወይም እናንተ ከገመታችሁት ጋር ምን አይነት መልስ አገኛችሁ? እሺ፣ በሚቀጥለው ቶፒካችን የምናየው የኮምፒውተር አመጣጥና እድገት እናያለን። ለዛሬው ይበቃናል። እሺ ውድ ተማሪዎች፣ በዛሬው ትምህርታችን ስለ ዳታና ኢንፎርሜሽን ምንነት በቂ እውቀት እንደጨበጣችሁ ተስፋ አድርጋለሁ። ያላችሁን ኮሜንት ከታች እንድትጽፉልኝ በአክብሮት ጠይቃለሁ። ለሌሎችም
ተማሪዎች ሼር በማድረግ መረጃውን እንድታስተላልፉ ባክብሮት ጠይቃለሁ። የዛሬው ትብርታችን ይህን ይመስላል። በሚቀጥለው ጊዜ እስከምንገናኝ ቻው።